بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء سيدنا محمد وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين. السلام عليكم ورحمة الله وبركاته. ውድና የተከበራችሁ የዕልሙ ዲን እስላማዊ ስቱዲዮ ተከታታዮች እንደምን ሰነበታችሁልን? የዕለተ ሰኞ የግጥም ፕሮግራማችን ግጥም አቀርብላችኋለሁ፣ ትከታተሉ ዘንድ ግብዣዬ ነው። የግጥሙ ርዕስ እንኳን አደረሳችሁ። በረቢኡል አወል በታላቁ ወር ዘይኔ ቢወለዱ የዓለሙ ኑር ሸይጧንና ጭፍራው ሲሉ ድንግርግር ዓለም ተደስቷል ከዳር እስከ ዳር። በዛ በታላቅ ሌይል ብርሃንም ታይቷል። መላይኮች ለአላህ ምስጋና አቅርበዋል። እንስሳት፣ እጽዋት፣ ተፈጥሮ በሙሉ ደስ ብሏቸዋል። ያ ደጉ ሙስጦፋ ተወልደውበታል። የፍቅር ተምሳሌት፣ የቸርነት አርማ፣ የደግነት ጓዳ፣ ባለሀይባ ግርማ፣ የዓለም ብርሃን፣ የእውነት አስተማሪ፣ የፍጡራን ምርጡ፣ ባለመልካም ባህሪ፣ ሙሉ ያረጋቸው የዓለሙ ፈጣሪ። ውበታቸው በላጭ ከፀሐይ ከጨረቃ፣ ነቢይና ሙርሰል፣ የአንቢያ አለቃ፣ ተወለዱ ዘይኔ የአበል ፋጢማ። ዓለም ዳር እስከ ዳር ዳነ ከጨለማ፣ እምቢ ያለ ሲቀር የሆነ ጠማማ። ሙስሊም ሙስሊማቶች በዓለም ላይ እያላችሁ በሙሐመድ ፍቅር የሞላ ልባችሁ ሶለላሁ ዐለይሂ ወሰለም፣ ለዚህ ለታላቅ ወር እንኳን ደረሳችሁ። በአና በዳና በንጉስ መጅት አርጆና ገታ ደግሞም በአብሬት መውሊድ ይከበራል መሻይኾች ቤት። መርሳ አባገትዬ ጎንደር ጥሩ ሲና በሙእሚኖች ጓዳ መካና መድና ሩቅ ምስራቅና አውሮፓ ሳይቀር ደግሞም በመሻሪ ሊባኖስ ሀገር በሱዳንም በግብፅ አፍሪካ ምድር መውሊድ ይከበራል ባለም ዳር ከዳር። በብዙ ምክንያት ከሀገር የወጣችሁ መውሊድን በስደት ማክበር የቻላችሁ ውድ ኡስታዞቻችን፣ ለሀቅ የቆማችሁ እህት ወንድሞቼ፣ ሙስሊም የሆናችሁ በሀበሻ ምድር በዓለም ላይ ያላችሁ መውሊድም በማክበር ዘይኔን ያወሳችሁ በረቢኡል አወል እንኳን አደረሳችሁ። መውሊድም በማክበር ዘይኔን ያወሳችሁ ለረቢኡል አወል እንኳን አደረሳችሁ። የበኒ ሀሽም ዘር ተወዳጁ ነቢይ የምንዘክራቸው እያልን ሀቢቢ ጠዋት ማታ እያወረድን ሶለዋት ሰላምታ ምስጋናን አቅርበን ለአላህ ውለታ መውሊድ እያከበርን በዊላዳ ውለታ የአብዱላህ ልጅ ውዱ የኡማው መከታ በመወለዶ ሙእሚን አለው ደስታ። የአብዱላህ ልጅ ውዱ የኡማው መከታ በመወለዶ ሙእሚን አለው ደስታ። አረገወትና የዓለም ረህመት ከመጠፋት ዳኑ የእርሶ ኡመት። ደረቅ ጉቶ እንደ ሰው በድምፅ አለቀሰ ግመሉ ብሶቱን ሁሉ ተነፈሰ። ማን አለ እንደ ረሱል ማን እንደ ሙስጦፋ ጥሩ ስነ ምግባር ፍቅርን አዋህዶ ኢስላምን ያስፋፋ። ማን አለ እንደ ረሱል ማን እንደ ሙስጦፋ ጥሩ ስነ ምግባር ፍቅርን አዋህዶ ኢስላምን ያስፋፋ። አልፊ ሶላቱን ወሰላሙን አላ ሐቢቡና ወቁድወቱና በድሩል ከማሊ ኑሩል አለሚን አሽረፈል ኸልቅ ሙሐመዱል አሚን ሶለላሁ ዐለይሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።